በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትገኙ ከሀገር ውጭ በተለያዩ አህጉር የምትኖሩ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ ሰማይንና ምድርን በውስጣቸው የሚገኙ ፍጥረታትን የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ። በኢትዮጵያ ውስጥ ያላችሁ ወንድሞቻችን፣ እህቶቻችን፣ ሙስሊሙም ክርስቲያኑም እንደሁም ታገር ውጭ ያላችሁ ወንድሞቻችን፣ እህቶቻችን እንኳን ለ2014 ዓመት በሰላም አደረሳችሁ። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ክቡራን ምእመናን፣ በጎ ፍቃድ ያላችሁ ሰዎች ሁሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለመላው ምእመናንና የሀገራችን ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴም ስም መልካም ምኞቴን እገልጽላችኋለሁ። ኢትዮጵያ ወንጌላዊያን ቤተ ክርስቲያናት ህብረት ቤተ እምነቶች እና አባላቱ በኢትዮጵያና ከኢትዮጵያ ውጭ ለሚገኙ ምእመናን ሁሉ እና ለመላ የኢትዮጵያ ህዝብ እንኳን ለአዲሱ የኢትዮጵያ 2014 ዓመተ ምህረት በሰላም አደረሰን እላለሁ። በጌታ የተወደዳችሁና የተከበራችሁ በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያን እንዲሁም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእመናን በያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ከሁሉ በማስቀደም ቸሩ አምላካችን በሰላምና በጤና ጠብቆ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት እንኳን አሸጋገራችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም ልባዊ የሆነ መልካም ምኞቴን ልገልጽላችሁ ወዳለሁ። አዲሱ ዓመት ሲመጣ የደስታና የተሐድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በሰራ ብቻ ነው። ወደ ሰላም እንመለስ፣ ወደ አንድነት እንመለስ፣ ወደ ልማት እንምጣ፣ ወደ ሰውነት እንምጣ፣ እንከባበር፣ እንተባበር፣ እንመካከር የሚል ሃይማኖታዊ አባታዊ ምክሬን ማስተላለፍ እፈልጋለሁ። አለመግባባትም ቢኖር በመልካም ቃል በመመካከር የሰዎችን ሕይወት ሁሉም ወገኖች መታደግ ይኖርባቸዋል። አሁንም ቢሆን ዘላቂ መፍትሄ የሚገኘው በሰላማዊ ሁሉ አቀፍ በሆነ ውይይት እንደሆነ እኛ እናምናለን። ከኢትዮጵያ ውጭ ያሉ ኃይላት ገንቢ ሚና እንጂ በሀገሪቷ ላይ አሉታዊ ተጽዕኖ ለማድረግ ጥረት ማድረግ የለባቸውም ብለን የሚል መልእክት እንደ ሃይማኖት አባት ማስተላለፍ እፈልጋለሁ። እርሱ የሰጠንን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ተቀብለን ካልተጠቀምንበት አዲስ ዘመን ማለቱ ብቻ ከምኞትና ከቃላት ያለፈ ትርጉም ሊኖረው አይችልም። ወደፊት የሚጠብቀንን መልካምና ልዩ የበረከት ጊዜ ዘንድ ለመድረስ የመጀመሪያውና ቀዳሚው ተግባር ሁኔታውን ከስሜት ነጻ በሆነ ሁኔታ ቆም ብሎ በመረጋጋት በማሰብ እና በማጤን
አውንታዊ እርምጃ መውሰድ ሲቻል ነው።